መሽከራ ሞሙ ቀማሊስ ማይወጭ አቆ ሀሲት በመጣ ደረራምን ተንቶት ሀዲህን ጆ ሎሚ ለል ሚቆ ቀማሊስ ወጭነት ይሆን ለኩዩ ሀዲስ ሰገረው ጭነት አማሊስ አማል ክልለን ጥለ ጥቢት ለብ ቴሌቪዥን ታባዩ ወቆ ቻናል ለወቆ ኢትዮጵያ ቴሌቪዥን ሁንዲ ማማሊስ ወጭ ሬዲዮ ቴሌቪዥን ሁንዲ ማማሊስ ወጭ ጎግ ሁንዲ ማማሊስ ወጭ ኦከ ዋቻው ታክለው ሁንዲ ማማሊስ ወጭ አማሊስን በያኑ አንቀታ ቋን አይሊስ አይሰገር ለይሰራት አማሊስ ወጭ ሆ አባይት ሞተኩ አይደንደኩ ሀዲያ ሚዲያ ሃውስ አባሮስ አሁን ወጋራት መምየም አባይ ሞላን ኢየሱስ ክርስቶስ ለህና ኪችን ጥምና አፍስኩየም ይሁን ተከበውናንም ሙንድናም ጥሙ ጉድን ምጥሙይ ካባል ጉድሱን ጉንዳሶን ዲጎምም ኦኬም በባል ሀዲስ ቴሌቪዥን ሀዲ ቴሌቪዥን ፈተካኮክ ማት ጉዶ ይኮይም ኦ ጉዶም በተምኩክ አማልስነትም ካንኖን መጨዘማኮክ ሳውቲ ግሰና ሰሞይ ሀዲስ ቴሌቪዥን ሙሉ ሮማ ቴሌቪዥን አማል ቴሌቪዥን አምኢሱ ሰጋሪ ሰጋሪ ወጆ ቴሌቪዥን ይሆና ሀዲስ ሊስሚና ሀዲምና ዳቢን ቴም ሀዲዩ ለወመን ሀዲስን አሰፍስሚን ወሽኩሪስሚን ቆጨማ ኮሃን ኦኪም ገብጠናኮ ሐራር ቴሌቪዥን ቻናል ያትት ይሆን ቴሌቪዥን ቻናል ቺች መሳተቹ ቴም ኦ መሳተቹ ኦቢኤንን ኦሮማ ኦሮማ ብሮድካስቲንግ ኮርፖሬሽን ያካም ኦቢኤንን መሳተች ጎናይ ከኦቢኤንን ሳንታን ኦሮባላ ሆፈባላ ሀርፔ መተም ሀርፔባላ ሆፈባላ መትመት ሳተች ቶሚ ለምሳሌ ምራ ሂ መሳተፈ መትመት ሳተች ወጨሞአኑን ኢቶም ገሳ ኖጫ አየ ወጀምኩይ ሀወመዋኔ ዩካርም ሀዲይሱ ቢኪን ጆራም ደናሁ ወጭኩይ ሀዲይሱ ቢኪን ማትኮልን ኢቱ ግሰሞ አሲንሰም ሎቦክ ኒን ኒሰገረ ደበላ መጨንዞም ሲስምን ኦኬ ኒሰገረ የበዮ በጦ ጆርናሊስት ዊንሰም ዩኩ ኢቱ ሪካርድ ስለሂንጫላ ማኒንስ ኒሰገረ መጨንዞም ሚሰ ኢስምን ጠለ ኒሰገር ኒመጭና ጉኩ አማሊሲ እንግሊዝሲ ኦሮሞሲ ወላንሲ ሙለኪ መጫኩ ዮሷማን ኦክኒ ኒጠደሙኩ ፍራ ነሰም ኦሲም ወራዲም አንኖይ አሞይም አማሊሶ ጨና ሎማን ማሰኩ ጎግም ሀዲስ ጠባው ጮኮሎም ሎማን ማሰኩ ጎግም አማሊስ እንዳ ዋ በረካሎንሳ ከሉኪ ኑ ጫናቀ ሶሩቹ እንዳም ኢየሱስም ቄሳ በረካታ ማሶ ሎንዛ ደኩይ አማሊሰ ማርኩ ለማን ገግነ ማውናም ማኑን ካባኦዲም ኩ ቴሌቪዥን ኤአዲሲቹ ወጮ አማን ገጋ ወፍቃት ኒመጨን ኢሚ ማኦኮ ኒመጨን ሰገራግኩ ሰገራውን ጮም ሲሴን ተነቆ አፕሪሼት ሶኮ ኢኒሼት ሶኮ ተም ኪሰን ሶኮ ይናይ ገሎም ማኑን ከመሳት ቺንሰን ፎታኦዲም አማሊሰን ፕሮግራም በደን ጋጋቦ አማን ሃንኪን አማሊሰን ኢንኩዌንት ፕሮግራም ማንቀጥኩ ቴሌቪዥን እንከነ ታንቀጥኩክ ወጫከምበ እንከነ ታንቀጥኩክ በሮን ዋቸመን ወንጮሙል ምንን ወንጮሙል አንጉምበ ሆንደነ ወንጮሙል ኢቲቪ ፎካልታ ማለሰ ዋልታ ፎካልታ ፋና ፎካልታ ደቡብ ኤፍኤም ፎካልታ ደቡብ ቴሌቪዥን ፎካልታ ሂንከ አማት ታራ ማለሰ ወማላ አኮ ካማልስ ከበከኑ ሃንኪን ሂንከ በያራ ምታከና ሰከተት ከባ አማልስን ለሽ በጣካሙ ኦኬም ሂንኮን ለሽ መጨንሰ ተባልነው ወሃማ የህትመትና የማስታወቂያ ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ይላል። መልካም ምኞቱን ይገልጻል። ድርጅታችን ወሃማ በዘመናዊ የህትመት መሳሪያዎችና በሰለጠኑ ባለሙያዎች በመታገዝ በወረቀት የህትመት ስራዎቹ፣ አጠቃላይ የህክምና ካርዶች፣ የህክምና ማዘዣ ወረቀቶች፣ ህጋዊ የሂሳብ የቫትና የቲኦቲ ሪሲቶች፣ መጽሐፍ፣ መጽሔት፣ ፖስተሮችና ብሮሸሮችን በአማሩ ቀለማት ደምቀውና ተውበው በጥራትና በፍጥነት አትሞ በቀጠሮ በታማኝነት ያደርሳል። በማስታወቂያ ስራዎቹ ባነር፣ ስቲከር፣ አንጸባራቂ የሸራ ቢልቦርድ ማስታወቂያዎችን በጥራት የሚሰራና የሚያስረክብ ሲሆን የማይካላይ ጽሑፎችን፣ የበርና የህንጻ ምልክቶችን በዲጂታል በጥራት አትሞ በቀጠሮ ያስረክቦታል። ሮሃማ ማስታወቂያና ማተሚያ ድርጅት
ጥራት ያለው የህትመትና የማስታወቂያ ስራዎች ምርጫው ሮሃማ የህትመትና የማስታወቂያ ድርጅት ይሁን። አድራሻችን ወሳና አደባባይ ፊት ለፊት ወደ ትልቁ መስጂድ መታጠፊያ አገባ ብሎ ይገኛል። እንኳን ለፋሲካ በዓል በሰላም አደረሳችሁ ይላል ሮሃማ የህትመትና ማስታወቂያ ድርጅት። ኦኮ ላይሽ መጨንሳ ደባልናም ኩላይሽ ሮሃማ የከም ማትማት ባነራ ላይሽ በጥዋ ኪታቡ ወሚ ምን ኪታባ ከም ልጭ አየም እንደም ኪታባ ፍሶ ኪታብ ምን ኦ ኪታብ ምን ለበከት ልጭ ካል ለገም ነስ አዲ ከበሪም አዲ ተል አዲ ቢክን ጉባንጭ ስንሞ ማትማት ባነሎ ኪታብን ሶም ማርት ሸርቱ ሀቢሎ ባቲን ሶም ማንንዳም ኒን በጣ ውሃን ኒን ለበከታ ግጠመዋን ካበይ ምክሚካታ አማናማ ላኮማን ኦማን ለእሽ በጥ ያ ሀዲ ቴሌቪዥን ዋረን ተባፉ ማስተውቀይ ለእሽ በጥ ያ ዋሮ አማነ ኤማንኔና ሀዲይስን ለእሽ በጣቆታን ኦማንም ሰቦይ ሉጥክ ለምክ መጨሶ ማን ዋቸሞነት ሩሃማ የፕሪንቲንግ አከማ ሩሃማ ፕሪንቲንግ ይሆ ዋቸሞነት ዋቸሞን አንዳሞሊንስ ይለገን ካ ኢስላም መስጂድ መራካም ጎጎን ሃንዳሞል ለግን ሃንዳሞል አከምበይን ኢስላም መስጂድችን መራከን አፍቃት ጫጋካ ማን ዮሐን ከየንም ለይሾን በጦሙላን ይጥውን አንዲቱ ማይን ላሙቋተይ ኤዋቸሞና ፉራ ሀዲጂ ሸኔዋን ይበላ ባጋን ተም ሀዲ ምናረብ ሽግግዋን ለሰቦዋን ይላ ጢቀማን ለሀዲጂስ ቢዮን ሀዲጂ ቢዮን ሀሶክ ጎጃኒ ባጋን ሀዲጂስ ጠኖ ኑሮክ ማቲምበ ያለ ሀዲጂስ ጠኖ ማንነ ሀዲዩ ለዮክ በጥሾብ ኦ ሮሃማ ፕሪንቲንግ አከሞክ ከባካባ ለሽን ሱ በጣም አዲስ ይግሶክ ሀዲዩ ለን ዮሐን ዋቸሞን ዮሐን ኤቨን ነስ ማዋጥሩም ዮምንያን ካይላገ ዮሉቹ ነስ ታፔለዋ ማማዲስ ግታባ ሞይዝን ካላይሹ ማን አባባ ሆቴል ዋኒ አባባ ሆቴላ ያ ግታቦሲን እንኳን ደና መጣቸው ዋኒ አባይቱም ይዋጣኮ ያ ግታብኩይ ሰገር ሊዘን ሞሉዊነት ዮኖ አማሊሰብም ይሆን ኒኡለን ኒ ሰገር ሊንዘን ወንጮም ይሶ አማሉለን ባይር ዳር መራኮታ ከባ ሀዲስ ግታባ ሞን ሀዲስን ላይሽ በጣሞን በጣሞይ ኩግማ ግደን ገሪማ ማይንስ ተምበጦ ኢንካነ የቴሌቪዥን ኦራ ፎራ ሆ ሀዲ ቴሌቪዥን ኦራ ናፎራ አማሊዚካ ላይሽ በጥቆ ግንካ ዲነት አድያነነ ጆርናሊስቱ ምቀመቆ ከቱ በጣጥኩ ዮሐን ካሜራማን ነው ይኩ ካሜራ ኢንኪሮ አንን ቪዲዮ ኢንኪሮ አንን ሚክሚኮ ምሲለ እተም ጋግላባ ሚክሚኮ ጋግላብ ኢንኪሮ አንን ባጦ አንን ጣምቦይ ግዞ አንን ቀናና አንን ኬሮ አንን ታኪዮ አንን ቴሌቪዥን ኦቤንና ይንጆ ሎሚሌኒ ሎቦክ ሚቆ ካዲዲነቲን ሰተ ፍራሚካ ሞሆክ አዲደነቲ ሚቃፍራማ ሆቆሪም አማሊስ ሊስሚን እጥዮን አዲስ ሊስሚናት ኤወር ኢኪም ዮሐን ኪኪም ዮሐን አዲይ ጉንዲኪም አዲያኒ ቢዮ ካዲያኒ ቢያኒ ጉንዲኪም ዲነት ኤወር ዮ ካንኖን አማሊስን ጋጋ ብለ መራይት ሳውዝ ቴሌቪዥን አን ሳውዝ ቲቪ አከማን በጦዮን አማራ ቴሌቪዥን አን በጦዮን ኢቲቪን በጦዮን ዋልታን ፋናን ሙልኬን አማሊስ ደረረምኩ ዞዋን እከኑ በጦዮን ሃን ኦፍ ያኳን ለገም ወንጮም በዮራ ሱማዳ ሀዲዞን ጮምና መንዶም አማሊስ ግስኩይ ጡማትሻ ሀዲስ ጠኑሞይ አግጠን ቻዲስ ጠኑሞይ አማ ኡጎዲና ባይ አፈኮ ይም ሀዲስ ጠኑሞይ ለሃላ አኮሳ ጋርደባ ለና ተሬሰም ሀዲስ ወንጮም ዮምነ ገዳኮና ሀዲስ ወጪም ከበገዳከም ሰገሪ ያኩ ገዳኮና ሀዲዞን ጮሞክ ሰጋር ቢኦ አመና ጋጻኖ ጉበማ ጤግዱና ይዛቆ ሀዲስ ሾም ማንንቻ ካ ከበያኒክ አብርሃመት አብርሃማኒ ወለቦት ወለቦትነ ወለባኒ ነጨት ነጫኒ ገላቶት ኩኬን ወለባም ነጫም ገላታ ምንሊክ ዶልመና ነቀ ሚኒሊካም ዶልን አማሊዞን ፍሰካማ በገሪሙ ለለቀሳከም ዶልን ንየኑ ሀዲሶልኮ ሂንካ ዲቺ ሚንኮ ኪያናንዙማይ ኪሱማ ኪያናነ በጋኑ ቢላሽቱም ዊቢ አኮሱም ቢላሽ ማማሊስ ጫርቃ አኮሱም ኪያኔ ኪያናነ በጋኑ ያንዘም ሁንዲክም እይደት በጋኑ ንየነነ ዶል አማሃር ጎላዋራ ለለ ዶሬንም ኡትቺ ይዞ አማንጋገም አማሊሶን ፍሰኩ ማሩቾካ ሎሳሚና ጎካ ወራካ ማነም ሎሳት ምን ገቶ ነያ አንኖ ሀዲይስን ተሱን ፍሰመ ይቆክ ሀዲይሰ ወጫመ ይቆክ ከባ ገግነም አግደን ገተከነ ሰኮከን አግደንን ቢተሰንተኮከን አማሊስ ጥማሰንት በለ አማሊስ ወጭ በለ አማሊስ ማንሰገሪነ ነይ ማንሰገሪን የማቻታቶ እብኪን አማሊስ ጮኮ ብራኮራት ክላስ ማትማይ ማትሰገሮጂን ቢሲሶ በሉቹ ግብ ከሰገር ጣንት ተቆ ጣንት በኦክ ማሬ ብራካ ማሬ ኦን ኪን አግደን ማሬ ነ ካማታ ደይች እንዱ
kambati so solela oromo so solela lo solela saube amaa'lisa so solela saube english lo solela haube mahin itagarins edalo sutan english in competence akam tanata mo so itaka tanata mo so itagari edalo solas itagara dura mulle lo solela agiddano nagas agid africa inse mulle inse mulula bidaka europe masaka ma itu sagara so saka english lo saka mis kawaye keno english mo cho whatsapp me mama ku machar english ni bokisa ma sa cho ken ya whatsapp me agitana yena ti hon ma kawa isu sagara qada english macha sa cho ku yo ke mama te madu ay africa gas marako ken agid den gasaka te tenake slavery trade come process euro slave trade come yo agid de der come dol edol maruk agid deno garukeno evelo so kabaat hadiyulan kaise litu hinkid kadi so chimosha amaa'lisin gaggabo hadiyis ma tatut situ bisito amaa'lisin gaggabo kabaodim ek malal nonan television gagannem television gagan hadi television an santa massat chi so ambo qarana onen beddala osatin mat music beta ka ambo qarana yen beddo onbal professor lapis bigina mala iso programin chamo ka oo ane ldanami lo san masamiyum kiraba ko kitab bigin amaris sanafsu ka ubikin addis ababa university mo ka ubikin uraka bir markos eh bi lu le foreigner qadar man de yuwa man ku itope amar gafe ku yo isa ye kurak ku lo bakat bat ni gobanchina uraka mo li goja ku macen sona ek macen sona na amman beddala uttafitto kais amante ora kafra kam television sat masat chon itens rama un canada rasachu rama internet ilkit evikir hadi is television amaa'lisin program yigizukok mamanual nedde inkagog nedde tamam masok ok yigizuman television gaso ayet television awon sancha ayet maisin amaa'lisin program batamendan kok maina batamo manna tamaalis betamo mashka momu amaa'lis mayin wochakko am hasitbe mata dareramin tantot hadi hinjo lo milel miko ka tamaalis wochonat yon lewku hadi sagaro wochonat amaa'lisin amaa'l kililen tare tibit lo television tawa yoko channel yoko itoppe television hundi amaa'lis wocho radio television hundi amaa'lis wocho gogo hundi amaa'lis wocho okka wachawo taakilo hundi amaa'lis wocho amaa'lisin beyanno an kata kwana ailis ai sagar leserat amaa'lis wocho agitanga ta tola mata eul suula besesanta harga sin tantot tuwin ebikin minadab dinata lalita kambes minadab dinata lachbe lalita agidanga takola mata kabe har qasin takamo yumasam qasse bagan hadimiko dinaten kadimma balale ma charqimma ulis takamo yom macesako sawutan kinu sawuti gizin takamlo bagat galatto